ስታር አካዳሚ ኦፍ ፊዚክስ ከ9ኛ ክፍል እስከ ዩኒቨርሲቲ በቀላል አቀራረብ። ሰላም ተመልካቾቻችን፣ በዛሬው ፕሮግራማችን ደግሞ ዩኒት 5 ቤዚክስ ኦፍ ኤሌክትሮኒክስ የሚለውን እናያለን። በቅድሚያ what is electronics የሚለውን እናያለን። ሁለት ፖይንቶችን መያዝ አለባችሁ። አንደኛው it is a branch of what የሚለው it is a branch of physics, it is a branch of physics and technology የሚለውን መያዝ አለባችሁ። and it deals about what ከተባላችሁ ደግሞ it deals with the design and application of electronic circuits, about electronic device and about electronic systems. So this one is what electronics deals with. So you have to have these 2 points. The first one is it is a branch of physics and technology. The second one is it deals with the design and application of electronic circuits, electronic device and electronic system. ይሄንን ከያዛችሁ እዚህ መጽሐፉ ላይ ወዳለው ኢንትሮዳክሽን ደግሞ መግባት እንችላለን ማለት ነው። every electronic device በውስጡ movement of electrons ያለው ዲቫይስ ሁሉ ኤሌክትሮኒክ ዲቫይስ ይባላል። በዛ አማካኝነት ኦፕሬት የሚያደርግ ከሆነ ማለት ነው። በአሁን ሰዓት ከዛ ውጪ አይደለንም። electronic devices necessary in every aspect of our lives, and for example in medical equipment by themselves, like in MRI, in CT scan, in X-ray, all these are relay or on the electronics in order to do their quickly and accurately their work. So this one is a rough introduction, and they get አፈላችሁን just አንብቧቸው። እነዚህ ያው ቤዚክ የሆኑ ኢንትሮዳክሽኖች ናቸው። ስለዚህ 5.1 ሴሚኮንዳክተር ከሚለው እንጀምራለን። elements are divided into 3: conductor, semiconductor እና insulator. Conductor, semiconductor and insulator. Based on their conductivity property, we can classify elements into 3: conductors, semiconductors and insulators. The conductors የሚለውን ታስታውሳላችሁ። materials which allow electricity to flow through them, and a good examples are the metals. Metals are a good conductors. And that is because of they have a free electrons that allows the easy flow of electric current. አሁን በዋናነት ሜታሎችን ከሌሎቹ የሚለያቸው አሁን ለምሳሌ አንድ ኤግዛምፕል ወስዳችሁ ሶዲየምን ወስዳችሁ ብታዩት ሶዲየም ኒውክለስ ውስጥ 11 ፕሮቶን አለ፣ 11 ኒውትሮን አለ። አሁን ፈርስት ሼሉ ላይ 2 ኤሌክትሮን አለ፣ ሰከንድ ሼሉ ላይ ደግሞ 8 ኤሌክትሮን አለ። ከዛ ሰርድ ሼሉ ላይ ደግሞ 1 ኤሌክትሮን አለ። አሁን እቺ አንዷ ኤሌክትሮን ፍሪ ኤሌክትሮንስ ናት። ልክ ኤሌክትሪክ ሶርስ ሪሊዝ ሲደረግ እቺ ኤሌክትሮኗ ፍሪ ሙቭ ማድረግ ትችላለች። ስለዚህ አውተርሞስት ሼል ላይ ወይ ደግሞ ቫላንስ ኤሌክትሮን የሚባሉት አንድ ያላቸው ወይ 2 ያላቸው ወይ 3 ቫላንስ ኤሌክትሮን ያላቸው ኤሌመንቶች ኮንዳክተርስ ይሆናሉ ማለት ነው። ቀጣይ ደግሞ ኢንሱሌተርስ የሚባሉት some materials do not allow electricity to pass through them. These materials are known as insulators. Then ምክንያቱም free electrons አይኖራቸውም. Every electron in them is tightly bound to the parent atom. አሁን እዚህ ጋር አንድ ኮንሰፕት ይዛችሁ የምታርፉት ነገር ይጠበቃል ከናንተ። ለምሳሌ ክሎሪንን ብትወስዱት ከዛ ምን አላችሁ? ክሎሪን ማለት Cl እዚህ ጋር 17 አለው። ይሄን ኤሌክትሮን ስንት አለው ማለት ነው? ኤሌክትሮን 17 አለው፣ ፕሮቶን 17 አለው፣ ኒውትሮን ደግሞ 18 አለው። ምክንያቱም ነምበር ኦፍ ኒውክሊዮንስ 35 ስለሆነ ማለት ነው። ስለዚህ ይሄን ኤሌክትሮኒክ ኮንፊግሬሽኑን ሲሰሩ ምን ይሆናል? 2 8 7 አለው ማለት ነው። እዚህ ጋር ኒውክለሱ ነው። ፈርስት ሼል አለ፣ ሰከንድ ሼል አለ፣ ሰርድ ሼሉ ላይ 7 ኤሌክትሮኖች አሉ። አሁን በዋናነት ኢንሱሌተር ለምንድን ነው ኮንዳክት ማድረግ የማይችለው ወይ ደግሞ አብዛኛው ነን ሜታሎች ኮንዳክት የማያደርጉት ለምንድን ነው የሚለውን እዚህ ጋር ነው የምታገኙት፣ ቁልፉን ነገር ማለት ነው። እዚህ ጋር 7 ኤሌክትሮን አለ፣ ውስጡ ደግሞ ስንት አለ? 17 ፕሮቶን አለ።
እዚህ ጋር 7 ኔጌቲቭ ቻርጅ አለ፣ እዚህ ጋር ደግሞ 17 ፖዚቲቭ ቻርጅ አለ። ስለዚህ ልክ እዚህ ጋር 7 ኤሌክትሮኖች አሉ ማለት ከፕሮቶኑ ጋር የመሳሳብ ጉልበታቸው በጣም ይጨምራል ማለት ነው። ስለዚህ አውተርሞስት ሼል ላይ ያሉት ኤሌክትሮኖች ታይትሊ ባውንድድ ናቸው ከኒውክለሱ ጋር፣ በጣም ወደ ኒውክለሱ ይጎትታሉ ማለት ነው። ቅድም ያየነውን የሶዲየምን ስታዩ ደግሞ ሶዲየም አውተርሞስት ሼል ላይ 1 ኤሌክትሮን ናት ያለችው። 1 ኤሌክትሮን ማለት 1 ኔጌቲቭ ቻርጅ ናት። ውስጥ ደግሞ 11 ፕሮቶኖች አሉ። ውስጥ ደግሞ 11 ፕሮቶኖች 11 ፖዚቲቭ ቻርጅ ያለው ውስጥ 11 አሉ። አውተርሞስት ሼል ላይ ግን 1 ናት። ልክ እዚህ ጋር ደግሞ ስትመጡ 7 ነው። ልክ ይሄ 7ቱ የሚጎተትበትን ያክል እቺ አንዷ አትሳብም። ያ ማለት እቺ አንዷ ቶሎ ምን ማድረግ ትችላለች ማለት ነው፣ ፍሪሊ ሙቭ ማድረግ ትችላለች። ከዚህኛው አንግል ስታዩት ክሎሪን ላይ ያሉት ባላንስ ኤሌክትሮኖች ባውንድድ ናቸው ሞር። ስለዚህ ምንም አይነት ካረንት ኤሌክትሪክ ሲስተም ጋር ኮኔክት ብታደርጉት ይሄንን ፍሪሊ ሙቭ ስለማያደርጉ ኤሌክትሪክን ተሸክመው ከቦታ ቦታ ማሸጋገር አይችሉም ማለት ነው። ለዛ የኢንሱሌተሮች ወይ ደግሞ የነን ሜታልስ በዋናነት ኢንሱሌተርስ የሚባሉት ቢሄቪየራቸው ያ ነው ማለት ነው። ወደ ሴሚኮንዳክተር ስንሄድ አሁን ሴሚኮንዳክተርስ እዚህ ጋር ሴሚኮንዳክተርስ አር ማቴሪያልስ which have a conductivity between conductors and insulators። ለምሳሌ ሴሚኮንዳክተርስ የሚባሉትን ስንወስዳቸው አሁን ሲሊከን ሴሚኮንዳክተርስ ነው። ባላንስ ኤሌክትሮኑ ወይ ደግሞ አተርሞስ ሼል ላይ የሚገኘው ኤሌክትሮን ስንት ነው? 4 ነው። በመጠኑ ይሳባል ግን በጣም ፍሪ አይደለም። እንደ ሜታሎች ይሄ 4 ፍሪ ስለማይሆን ሞር የሆነ ኢኒሺየት የሚያደርገው ነገር ይፈልጋል ኮንዳክተር ለመሆን ማለት ነው። ስለዚህ በምንድነው ይሄንን ኢኒሺየት አድርገነው ሞር ኮንዳክተር እንዲሆን የምናደርገው የሚለውን ቀጣይ እናያለን። ለማንኛውም ግን አሁን ሴሚኮንዳክተርስ የሚባሉት ወይ ፒውር ኤሌመንቶች ናቸው such as silicon, germanium, or they may be a compound such as gallium arsenide። አሁን ጋሊየም አርሴናይድ ይሄ ኮምፓውንድ ሆኖ እንደ ሴሚኮንዳክተር የሚያዝ ነው። ሁለተኛው ደግሞ ካድሚየም ሴሌናይድ አሁን ይሄም ኮምፓውንድ ነው ግን እንደ ሴሚኮንዳክተር ነው የሚወሰደው፣ ደግሞ አክት የሚያደርገው እንደ ሴሚኮንዳክተር ነው ማለት ነው። ሴሚኮንዳክተርስ አክት አስ ኢንሱሌተርስ አት አብሶሉት ዜሮ ቴምፕሬቸር። ቴምፕሬቸሩ ሎው ሲሆን conductors, the semiconductors are insulators, and at whenever temperature is maximum then semiconductors will be act as a conductor. ስለዚህ ተለዋዋጭ ባህሪ ያላቸው ማለት ነው። ሴሚኮንዳክተሮች ምን ላይ ዲፔንድ ይሆናል? ቴምፕሬቸር ላይ ዲፔንድ ሆኖ either they act as insulator or they may be act as a conductor። ሌላው ደግሞ ከሴሚኮንዳክተርስ ጋር የሚያያዘው አንድ ዶፒንግ የሚባል አለ። ዶፒንግ ማለት አንድ ሴሚኮንዳክተር ካላችሁ የኮንዳክቲቪቲ ፕሮፐርቲውን ኢንክሪዝ ለማድረግ ሌላ ኤሌመንት ዶፕ እናደርጋለን ወይ ደግሞ አድ እናደርጋለን ወደዛ ሴሚኮንዳክተር ማለት ነው። ይሄ ፕሮሰስ ምን ይባላል? ዶፒንግ ይባላል። ይሄ እንዴት ነው የሚፈጸመው የሚለውን ደግሞ በቀጣይ የምናየው ይሆናል። አሁን ደግሞ let us see next about what is lattice structure of semiconductors. Semiconductors such as silicon are made up of individual atoms bonded together in a regular and periodic structure to form an arrangement whereby each atom is surrounded by 8 electrons. ለምሳሌ ሲሊከንን ብትወስዱ ልክ እዚህ ጋር ሲሊከን ካለ አንድ ሲሊከን እዚህ ጋር ካለ ልክ ከዚህ ሳይድም ሲሊከን አለ፣ ከዚህ ሳይድም ሲሊከን አለ፣ ከዚህ ሳይድም ሲሊከን አለ፣ በዚህ ሳይድም ሲሊከን አለ። ሲሊከን የራሱን አንድ ኤሌክትሮን አንደኛው የሲሊከን አተም የራሱን ኤሌክትሮን ይዞ ይመጣል፣ እዚህ ጋርም የራሱን ይዞ ይመጣል የራሱን ኤሌክትሮን፣ ይሄም የራሱን በዚህ በኩልም የራሱን አዩሲ። አሁን እዚህ ጋር 8 ኤሌክትሮንስ የምትለዋን በደንብ አይደንቲፋይ አድርጋችሁ ያዙ። 8 ኤሌክትሮንስ የምትለዋን አይደንቲፋይ አድርጋችሁ ያዙ። ከየት መጣ 8 ኤሌክትሮንስ? ሰራውንድድ ባይ 8 ኤሌክትሮንስ ይላል አይደለ?
ያ 8 ኤሌክትሮንስ ሊል የፈለገው ምንድነው? አሁን እዚህ ጋር ሲሊከን አላችሁ። ሲሊከን ማለት 14 ነምበር ኦፍ አተም አለው። ያ ማለት ኤሌክትሮኑም 14 ነው አተም ስለሆነ። ስለዚህ ኮንፊገር ስታደርጉት 2 8 4 ነው። አተርሞስ ኤሌክትሮኑ 4 ነው። ስለዚህ ልክ እዚህ ጋር ስታስቀምጡለት ሲሊከን እዚህ ጋር አንዱ አለች፣ እዚህ ጋር አንድ እዚህ ጋር ደግሞ ሌላ ሲሊከን አለ። ከሌላ ሲሊከን ጋር ይያያዛል። ያ ሲሊከንም አንድ ኤሌክትሮን ያዋጣል። እዚህ ጋር ሌላ ሲሊከን አለ፣ አንድ ኤሌክትሮን ያዋጣል። እዚህ ጋርም ሌላ ሲሊከን አለ፣ አንድ ያዋጣል። እዚህ ጋርም ሌላ ሲሊከን አለ፣ አንድ ኤሌክትሮን ያዋጣል። ዩሲ አሁን ሼር አረጉ ማለት ነው። ምን ፈጠሩ ማለት ነው? ኮቫለንት ቦንድ ፈጠሩ። እዚህ ጋር ኮቫለንት ቦንድ ፈጠሩ። ኮቫለንት ቦንድ ሚንስ ሼሪንግ ኦፍ ኤሌክትሮንስ ማለት ነው። አሁን እዚህ ጋር ሁለት ኤሌክትሮን አላችሁ ሼር የተደረገ። እዚህ ጋር አንድ፣ ይሄ አንድ፣ እዚህ ጋርም ሁለት አላችሁ፣ እዚህ ጋርም ሁለት አላችሁ፣ እዚህ ጋርም ሁለት አላችሁ። በኮቫለንት ቦንድ አማካኝነት እቺ ሴንትራል እቺ አንዷ ሲሊከን ስንት ኤሌክትሮኖች አገኘች ማለት ነው? 8 ቶታል ኦፍ 8 ኤሌክትሮንስ። በ8 ኤሌክትሮኖች ሰራውንድድ ይሆናል ኤቭሪ አተም in that arrangement, in that structure every atom surrounded by 8 electrons ያለበት ምክንያት ይሄ ነው ማለት ነው። An individual atom consists of a nucleus made up of a core of protons which is positively charged and neutrons, particles having no charge surrounded by electrons. እዚህ ጋር አተም ካለ ውስጡ ኒውክለስ አለ። አሁን አተም የሚለውንና አዮን የሚለው ልዩነታቸው ምንድነው? አተም it is neutral ነው ማለት its number of proton is equal to number of electron። አዮን ሲሆን አንድ አተም ወደ አዮንነት ሲቀየር ደግሞ number of ፕሮቶኑ ከማን ጋር ይለያል? ከነምበር ኦፍ ኤሌክትሮኑ ዲፈረንት ነው ማለት ነው። ዲፈረንት ነው ከነምበር ኦፍ ኤሌክትሮኑ። ስለዚህ አሁን ለምሳሌ አንድ ሶዲየም አዮን እና አተም ሲሆን ምንድነው ልዩነቱ? ሶዲየም አተም ካላችሁ እዚህ ጋር 11 አይደለ? ኤሌክትሮን አልሰጠም፣ አልተቀበለም። ያ ማለት ፕሮቶኑ 11 ነው፣ ኤሌክትሮኑም ምንድነው 11 ነው። በሪአክሽን ውስጥ ለምሳሌ ከክሎሪን ጋር ሪአክት ሲያደርግ ምን ያደርጋል? ሶዲየም አንድ ኤሌክትሮን ሉዝ ያደርጋል። ከዛ ምን ይሆናል? እዚች ጋር ፕላስ ትጻፍለታለች። እቺ ፕላስ ከየት የመጣች ናት? number of proton, its number of proton is greater than its number of electron by the magnitude of 1 ማለት ነው። ያ ማለት number of ፕሮቶኑ እዛው 11 ነው። number of ኤሌክትሮኑ ግን ወደ 10 ዝቅ አለ። ይሄን ስደምሩት ፖዚቲቭ 1 ነው የምታገኙት። ስለዚህ አሁን ይሄ አዮን ነው፣ ይሄኛው አዮን ነው፣ ይሄኛው ደግሞ እዚህ ጋር ያያችሁት ደግሞ አተም ነው ማለት ነው። So this one is the difference between atom and ion. ስለዚህ እዚህ ጋር ኒውትራል የምንለው አተም በአተም ደረጃ እያለ ኤሌክትሪካሊ ኒውትራል እንላለን። ምንም ኤሌክትሮን ካልሰጠም ካልተቀበለም ማለት ነው። Then the electrons in the outermost shell of each atom in a semiconductor are part of a covalent bond. outermost shell ላይ ያሉ ኤሌክትሮኖች ያው እዚህ ጋር እንዳየን እዚህ ጋር ኤግዛምፕሉ ላይ ሲሊከንን ወስደን ኤግዛምፕል እንዳየን outermost shell ላይ ያሉ ኤሌክትሮኖች የምን አካል ይሆናሉ ማለት ነው? የኮቫለንት ቦንድ አካል ይሆኑና ያንን ኮቫለንት ቦንድ ይፈጥራሉ ማለት ነው። ስለዚህ የኮቫለንት ቦንድ አሁን እዚህ ጋር ዴፊኒሽኑን አስቀምጦላችኋል። የኮቫለንት ቦንድ consists of two atoms sharing a pair of electrons. Each atom forms 4 covalent bonds with the 4 surrounding atoms. Therefore, between each atom and its 4 surrounding atoms, 8 electrons are being shared. አሁን ሲሊከንን ነው እዚህ ጋር ኤግዛምፕል ላይ ያስቀመጠላችሁ። ሲሊከን እንደምታዩት የፈርስት ሼሉ ላይ የፈርስት ሼል ኬ ሼል የሚባለው እዚህ ኢነር ሼሉ ኬ ሼል ላይ 2 አለ። ኤል ሼል ላይ ደግሞ 8 አለ። ኤም ሼሉ ላይ ደግሞ 4 አለ እንደምታዩት። አሁን ኤቭሪ አተምስ አሁን የሆነ ስትራክቸር ከሲሊከን የተሰራ የሆነ ማቴሪያል አለን ብንል እዛ ውስጥ in thousands or in millions of there may be in millions of atom of silicon ሊኖሩ ይችላል። እያንዳንዱ አተሞች ደግሞ ዌል ኦርጋናይዝድ ሆነው
በላቲስ ፎርም ነው የሚቀመጡት። አሁን እዚህ ጋር ስታዩት እዚህ ጋር ሲልከን እዚህ ጋር አራቶቹ ኙትና ቀጣዩ ሲልከን እዚህ ጋር 4 አለው እዚህ ጋር 4 እዚህ ጋር 4 በዚህ ዌል ኦርጋናይዝድ ሆኖ ነው። እዚህ ጋር አንድ ሲልከን ይመጣና እዚህ ጋርም ሲልከን ይመጣና ከዚህ ጋር ፎርም ያደርጋል እዚህ ጋር ፎርም ያደርጋል። እዚህ ጋርም አሁን አንድ ሲልከን ይመጣና ከዚህ ጋር ሼር ያደርጋል እዚህ ጋርና እዚህ ጋርም እንደዛው። እዚህ ጋርም አሁን ለምሳሌ ሌላ ሲልከን ይመጣና እዚህ ጋር ሼር ያደርጋል እዚህ ጋርም ሌላ ሲልከን ይመጣና እዚህ ጋር ሼር ያደርግና ልክ ላቲስ ስትራክቸሩ በዛ መንገድ ይቀጥላል። ስለዚህ እያንዳንዱ ሲልከን በስንት ሰራውንድ የሆነ ነው ማለት ነው? በ8 ኤሌክትሮኖች ሰራውንድ የሆነ ነው ማለት ነው። ይሄ ስትራክቸሩ በዚሁ ፎርም ነው፣ ምንም ዲስኦርደሪቢሊቲ አይፈጠርበትም ማለት ነው። ይሄ ምን ይባላል? ኮቫለንት ቦንድ ይባላል። በኮቫለንት ቦንድ ነው እያንዳንዱ አተምስ በራሱ ስትራክቸር ውስጥ በራሱ ማቴሪያል ውስጥ ኦርደርድ ሆኖ ቢገር ማቴሪያል ቢውልድ የሚያደርገው ወደ የሚደረግበት ሜተድ በዚህ መንገድ ነው ማለት ነው። አሁን ወደ ታይፕስ ኦፍ ሴሚኮንዳክተርስ እንሂድ። Semiconductors are divided into two categories, which is intrinsic semiconductor and extrinsic semiconductors. Now, intrinsic እና extrinsic ተብለው semiconductors በሁለት ይከፈላሉ። Intrinsic semiconductors ማለት are composed of only one kind of material, which is silicon and germanium are two examples. አሁን semiconductors element form የሆነ semiconductor intrinsic ይባላል። ምንም ከሌላ ኤሌመንት ጋር ያልተቀላቀለ ማለት ነው። If it is a case, it is known as intrinsic semiconductors. Examples, good examples are silicon and germanium. They are semiconductor materials which has not had impurities added to them in order to change the carrier concentrations. These are called undoped semiconductors. Intrinsic semiconductors ሌላ ስማቸው ምንድነው? undoped semiconductors ያልተቀላቀለ semiconductors በኤሌመንት ሌቨል የሚገኝ semiconductors ምን ይባላል? intrinsic semiconductors or it is known as undoped semiconductors እንላለን ማለት ነው። extrinsic የሚለው ጋር ስንመጣ ደግሞ የዛኛው ተቃራኒ ነው የሚሆነው። Extrinsic semiconductors have impurities added to their lattice structure. The addition of a small amount of selected impurities to a pure semiconductor considerably improves its conductivity. The process of adding impurity to a pure semiconductor crystal to improve its conductivity is called doping. Sometimes the impurity is called a dopant. Now, ለምሳሌ ሲልከን ምን ብለናል ቅድም? at low temperature ኢንሱሌተር ነው የሚሆነው። at low temperature low ሲሆን የሲሊከን ፕሮፐርቲ ምንድነው? ኢንሱሌተር ነው። ሃይ ሲሆን ነው ቴምፕሬቸር ሞር ሃይ የሆነ ሲሄድ ወደ ፕሮፐርቲው ወደ ምን ኮንቨርት እየሆነ ይሄዳል? ወደ ኮንዳክተርነት ኮንቨርት እየሆነ ይሄዳል። ግን at any temperature የኮንዳክተርነት ፕሮፐርቲ እንዲኖረው ምን እናደርጋለን? ዶፕ ይደረጋል ወይ ደግሞ ሌላ ማቴሪያል ሌላ ኤሌመንት አድ ይደረጋል ወደ ሲሊከን ማለት ነው። ከሲሊከን ጋር ይቀላቀላል። ስሞል አማውንት ነው፣ ብዙ ሳይሆን ስሞል አማውንት ይጨመራል። ያ ስሞል አማውንት አዲንግ ኢምፒዩሪቲ ይባላል። ያ አዲንግ ኢምፒዩሪቲ ወደ ፒውር ክሪስታል ኦፍ ሲሊከን አድ ይደረጋል። ያ አዲሽን ኦፍ ኢምፒዩሪቲ ኢዝ ኖን አስ ዶፒንግ እና የሚጨመረው ኢምፒዩሪቲ ማቴሪያል ደግሞ ምን ተብሎ ይጠራል? ዶፓንት ይባላል። አሁን ለምሳሌ እዚህ ጋር ቦሮንን ከሆነ የምንጨምረው ወደ ሲሊከን አድ የምናደርገው ይሄ ቦሮን ምን ይባላል ማለት ነው? ዶፓንት ይባላል። ይሄ ቦሮን ዶፓንት ይባላል። ፕሮሰሱ ደግሞ ዶፒንግ ይባላል። ቦሮንን የሲሊከንን ፕሮፐርቲ ኢምፕሩቭ ለማድረግ አድ ስናደርግ እሱ ምን ይባላል ማለት ነው? ፕሮሰሱ ምን ይባላል? ዶፒንግ ይባላል ማለት ነው። ይሄኛው ስለ ካይንድስ ኦፍ ሴሚኮንዳክተር ጋር ተያይዘው ነው። ሌላ ደግሞ ኤን ታይፕ እና ፒ ታይፕ ሴሚኮንዳክተርስ ይባላል። based on the type of atomic impurity added to the semiconductors. አሁን የሲሊከን 4 ነው ያለው ብለናል ቫላንስ ኤሌክትሮን። የዚህን ኢምፒዩሪቲ ሰሌክት አድርገን አድ የምናደርገው
ቫላንስ ኤሌክትሮኑ greater than 4 ወይ ደግሞ less than 4 ያለውን ዶፓንት ነው ወደዚህኛው ወደ ሲሊከን አድ የምናደርግለት ማለት ነው። depending on either greater than 4 or either less than 4 we can classify it as n type and p type አሁን ደግሞ greater than ሲሆን ነው less than ሲሆን ነው n type የምንለው ወይ p type የምንለው የሚለውን ደግሞ እዚህ ጋር ደርሰን እናየዋለን። here is about n type semiconductors. An extra electron is created by adding an element that has more electrons in the outer shell of the atom than the intrinsic semiconductors. n type የሚፈጠረው ምን ሲሆን ነው? valence electron of impurity of dopant is greater than valence electron of the intrinsic semiconductor. አሁን ከኢንትሪንሲኩ የማን ቫለንስ ኤሌክትሮን ይበልጣል ማለት ነው? የዶፓንቱ ይበልጣል። ይሄ ከሆነ ምን ይፈጠራል? ኤን ታይፕ የሚለው ሴሚኮንዳክተር ይፈጠራል። ይሄ ቤዚክ ኢኒሺያል ፖይንታችን ነው። ከዛ ቫለንስ ኤሌክትሮን ደግሞ ከኢንትሪንሲኩ የሚበልጡ ወይ ለምሳሌ ሲሊከንን ከሆነ ዶፕ የምናደርገው ሲሊከንን እንደ ኢንትሪንሲክ የምንጠቀም ከሆነ ሲሊከን 4 ነው ቫለንስ ኤሌክትሮኑ ከ4 በላይ ያላቸውን 5 ያላቸውን እንጠቀማለን ማለት ነው። ያን የሚኖራቸው ደግሞ አሁን ሲሊከን ግሩፕ 4 ኤሌመንት ነው። ሲሊከን ግሩፕ 4 ኤሌመንት ነው። ስለዚህ ኤን ታይፕ ማቴሪያል ዴቨሎፕ ለማግኘት ምን እናደርጋለን? ግሩፕ 5 ኤሌመንቶችን ወደ አሲዶፓንት እንጠቀምና ወደ ኢንትሪንሲኩ አድ እናደርጋለን ማለት ነው። የዛኔ ኤን ታይፕ ማቴሪያል እናገኛለን። ግሩፕ 5 ኤሌመንትስ which serve as impurities include antimony, arsenic, bismuth and phosphorus የሚባሉት እነዚህ ኤሌመንቶች as a dopant የሚያገለግሉ ናቸው። ምን ማቴሪያል ለመፍጠር? ኤን ታይፕ ማቴሪያልን ለመፍጠር ማለት ነው። ይሄንን ደግሞ እስኪ እንያው ኢሜጁን እንወስድና አሁን እዚህ ጋር ስትመጡ ኤን ታይፕ ማቴሪያል ኤ ላይ ተቀምጦላችኋል። አሁን በዚህ ዙሪያ የምታዩት እዚህ ጋር ይሄ ሲሊከን ነው። ምክንያቱም እዚህ ጋር አንድ አለች፣ እዚህ ጋር አንድ አለች፣ እዚህ ጋር አንድ አለች፣ እዚህ ጋር አንድ አለች፣ ከዚህ ጋር አንድ ፈጥሯል። ስለዚህ ይሄ ግሩፕ 4 ኤሌመንት ነው። ይሄም ግሩፕ 4 ኤሌመንት ነው፣ የሲሊከን ነው። ይሄ ሙሉ ዙሪያውን ያሉት በጥቁር የተሳለላችሁ ሲሊከን ናቸው። ይሄ ሲሊከን ነው እንዳለ። ከዛ በኋላ ይሄኛው ሴንተራል በቀይ ድሮ የተደረገው ደግሞ ግሩፕ 5 ኤሌመንት ነው። አሁን አርሴኒክ 33 ነው። አርሴኒክ ለምሳሌ 33 ነው ነምበር ኦፍ አተም። ይሄን ኮንፊገር ስታደርጉት 2 8 18 then 5 you see 2 8 2 እና 8 10 18 28 5 33 5 ቫለንስ ኤሌክትሮን ያለው እዚህ ጋር እንደምታዩት። ስለዚህ ቫለንስ ኤሌክትሮኑ ከሲሊከን ቫለንስ ኤሌክትሮን ይበልጣል ማለት ነው። ላቲስ ውስጥ ወይ ደግሞ ስትራክቸሩን ስትሰሩለት እዚህ ጋር ሲሊከን አለ፣ እዚህ ጋር ሲሊከን አለ። ከዛ ሴንተሩ ላይ ማን አለ? አርሴኒክ አለ ማለት ነው። አርሴኒክ አለ። ልክ ኮቫለንት ቦንድ ክሬት ሲያደርጉ ሲሊከን እዚህ ጋር አንድ አለው፣ ከዚህ በኩል አንድ አለው፣ እዚህ ጋር አለው፣ እዚህም ከዚህ ከሁሉም በኩል አለው፣ እዚህ ጋርም አለው፣ ከዚህ ጋር አለው፣ እዚህም አለው። ሁሉም ቦታ አሁን እዚህ ጋር ኮቫለንት ቦንድ ተፈጠረ። እዚህ ጋር አለው ኮቫለንት ቦንድ ተፈጠረ። እዚህ ጋርም በየዳይሬክሽኑ ኮቫለንት ቦንድ ተፈጠረ እንደምታዩት ማለት ነው። ሼሪንግ ኦፍ ኤሌክትሮን ማለት ነው። አሁን አርሴኒክ ስንት ነው ብለናል? 5 ነው ቫለንስ ኤሌክትሮኑ። እዚህ ጋር አንድ መጣች፣ እዚህ ጋር 2፣ እዚህ ጋር 3፣ እዚህ ጋር 4። ምን ቀርቶናል ማለት ነው? አንድ ኤሌክትሮን ኤክሰስ ኤሌክትሮን ተፈጥሯል። በማን ዙሪያ? surrounding arsenic። አሁን ይሄ ሙሉ ስትራክቸር ውስጥ ይሄ እንደዚህ ብቻ አይደለም የሚያበቃው፣ ከዚህ በኩልም ሌላ አርሴኒክ ይቀጥላል ማለት ነው። ከዚህም ይቀጥላል፣ ከዚህም ሌላ አርሴኒክ ይቀጥላል። እንደዚህ ያለ ይሄዳል ስትራክቸሩ። ላቲስ ስትራክቸሩ በዚህ ዌል ኦርጋናይዝድ በሆነ ፎርማት በሆነ ስትራክቸር ይቀጥላል ማለት ነው። አሁን እዚህ ጋር እንደምታዩት አንድ ፍሪ ኤሌክትሮን ተፈጠረ። ቀጣይ አርሴኒክ ላይም አንድ ኤሌክትሮን ይፈጠራል። ሌላ ስትራክቸር ጋር እየራቀ ሲሄድም
ሌላ አንድ አርሴኒክ እያገኘን ነው የምንሄደው ማለት ነው። ለአንድ ፍሬ ኤሌክትሮን እያገኘን በድምሩ ያ ስትራክቸር ብዙ ፍሬ ኤሌክትሮኖችን ጀነሬት ያደርጋል ማለት ነው። ስለዚህ ምን አገኘን ማለት ነው? ሲሊከንን ኢምፕሩቭ አደረግን ፕሮፐርቲውን ማለት ነው። ፕሮፐርቲውን ከሴሚኮንዳክተርነት ወደ ኮንዳክተርነት ኢምፕሩቭ አደረግነው፣ ቀየርነው ማለት ነው። አሁን እቺ ኤሌክትሮን ማለት እዚህ ጋር ኔጌቲቭ ቻርጅ ነው ትራንስፖርት የምታደርገው። ኔጌቲቭ ቻርጅ በምን ይጀምራል? በኤን ይጀምራል ኔጌቲቭ። ስለዚህ ምን ማቴሪያል ይባላል? ኤን ታይፕ ይባላል። ኔጌቲቭ ቻርጆችን ትራንስፖርተር ስለሆኑ ኤሌክትሮኖች it is named as n type ማቴሪያል ይባላል ማለት ነው። ፒ ታይፕ የሚለውንም እዚህ ጋር ስታዩት when group 3 elements such as aluminum, boron, gallium, indium is added to a pure semiconductor, the added impurity atoms establish covalent bonds with the neighboring atoms. For example, boron has 3 electrons. ሁለተኛው ስዕል ላይ እዚህ ጋር ምን አለን? ፒ ዶፕ ሲሊከን አለ። አሁንም እንደምታየው ሲሊከን በዙሪያው አለ። አሁን ቅድም እንዳልነው ሲሊከን 4 ነው ያለው። ቦሮን ደግሞ እንደ ኤግዛምፕል ወሰድን ግሩፕ 3 ኤሌመንትን፣ እሱ ደግሞ 3 ነው ያለው። ምክንያቱም ቦሮን ሚንስ 5 ነምበር ኦፍ አተም አለው። ኮንፊገር ስታረጉት 2 3 ይኖርናል ማለት ነው። 2 3። ስለዚህ ቫላንስ ኤሌክትሮኑ ስንት ነው? 3 ነው። አሁን እዚህ ጋር ስሞል አማውንት ኦፍ ቦሮን አድ ታደርጋላችሁ ወደ ኢንትሪንሲክ ሴሚኮንዳክተሩ። ለምሳሌ ሲሊከንን ከወሰድን ኢንትሪንሲክ ሴሚኮንዳክተራችን አሁን ሲሊከን እዚህ ጋር አለ፣ ሲሊከን እዚህ ጋር አለ፣ እዚህ ጋር ማን አለ? ቦሮን አለ፣ እዚህ ጋርም ሲሊከን አለ። አሁን ሲሊከን እዚህ ጋር ስንት አለው? 4 አለው በየዳይሬክሽን። በዚህ ቦሮን ደግሞ እዚህ ጋር እንዳያችሁት 3 ነው ያለው። እዚህ ጋር 1 2 በዚህ በኩል 3 አለ። እቺኛዋ ከዚህኛው ኮቫለንት ቦንድ፣ እቺኛውም ከዚህኛው ኮቫለንት ቦንድ፣ እቺኛዋ ከዚህ ጋር ኮቫለንት ቦንድ። አንድ ሲሊከን ይመጣል። አንድ ሲሊከን ይመጣና ከዚህ ጋር ምን መፍጠር ይፈልጋል? ኮቫለንት ቦንድ መፍጠር ይፈልጋል። አሁን እንደምታዩት ነው። እዚህ ጋር ኤሌክትሮን አለች፣ እዚህ ጋር ግን የለም። ይሄኛው ምን ሆነ ማለት ነው? ላክ ኦፍ ኤሌክትሮን፣ የኤሌክትሮን እጥረት ተፈጠረ። ያን የኤሌክትሮን እጥረት ምን ብለን እንጠራዋለን? ሆል ብለን እንጠራዋለን። ሆል ብለን እንጠራዋለን። ይሄ የኤሌክትሮን እጥረት ምንድነው ማለት ነው? የኤሌክትሮን እጥረት ገጠመው ማለት ፖዚቲቭ ቻርጁ በአንድ ይበልጣል ማለት ነው። አሁን ቅድም እንዳየን ሶዲየም ላይ ለምሳሌ ሶዲየም 11 ሪያክሽን ሲፈጥር አንድ ኤሌክትሮን ሉዝ ያደርጋል። ኤሌክትሮን ሉዝ አደረገ ማለት ፕሮቶኑ 11 ነው፣ ኤሌክትሮኑ ደግሞ ስንት ነው? 10 ነው። የኤሌክትሮን እጥረት አለ። አንድ ኤሌክትሮን እጥረት ተፈጠረ ማለት ዘ ኦቨርኦል ቻርጁ ምን ሆነ? ፖዚቲቭ 1 ሆነ። አያችሁ? ስለዚህ ጋም የኤሌክትሮን እጥረት ተፈጠረ ማለት ዘ ኦቨርኦል ኢፌክቱ ምንድነው? ነምበር ኦፍ ፕሮቶኑ በአንድ ይበልጣል ማለት ነው። የዛኔ ኤ ሆል ይባላል። ግን የዚህ ሆል ቻርጁ ምንድነው? ፖዚቲቭ ቻርጅ ነው ማለት ነው። ኤ ፖዚቲቭ ቻርጅ ፕሮቶኖችን ትራንስፖርት ያደርጋል። ስለዚህ ይሄ ምን ይባላል? ፒ ታይፕ ማቴሪያል ይባላል ማለት ነው። ይሄ ፒ ታይፕ ማቴሪያል ይባላል። ይኸው እዚህ ጋር የምታዩት ይሄ የፒ ታይፕ ማቴሪያል ነው። ኦኬ እሺ ተማሪዎች ለዛሬ እዚህ ላይ እናበቃለን። በቀጣይ ስንገናኝ 5.2 ዳዮድስ ኤንድ ዜር ፋንክሽንስ ከሚለው ጀምረን እናያለን። ግን ቀጣይ ቪዲዮውን ለማግኘት 3 ነገር ከእናንተ ማድረግ ይጠበቃል። በመጀመሪያ ላይክ እንድታደርጉ፣ ከዛ ለብዙዎች እንዲደርስ ደግሞ ሼር እንድታደርጉ፣ ከዛ በኋላ ደግሞ አዳዲስ የሚሰሩ ቪዲዮዎች እንዲደርሳችሁ ደግሞ ሰብስክራይብ ማድረጉን አትርሱ። ሰብስክራይብ ማድረጉን አትርሱ። የስታር አካዳሚ ኦፍ ፊዚክስ አባል እንድትሆኑ በዛው ቤተሰብ እንድትሆኑ በዚህ አጋጣሚ ጠይቃችኋለሁ። በቀጣይ እስከምንገናኝ መልካም ቆይታ